ሰላም እንዴት ናችሁ? ውድ የሀበሻ ቱቶሪያል ቤተሰቦች እንደምን ቆያችሁ? እኔ በጣም ደህና ነኝ። እናንተም ደህና እንደምትሆኑ ተስፋ አደርጋለሁ። በዛሬው ፕሮግራማችን ላይ ወይም በዛሬው ቪዲዮአችን ላይ ምርጥ ዌብሳይት ጠቁማችኋለሁ። ይሄም ዌብሳይት ሬንደር ፎረስት ይባላል። በዚህ ዌብሳይት ላይ የተለያዩ አይነት ምርጥ ኢንትሮዎችና ፕሮ የሆኑ ሎጎዎችን መስራት ትችላላችሁ። በቃ አታምኑም፣ በጣም ምርጥ በቃ የተባለ አይነት ሎጎ እና ኢንትሮ ነው የምትሰሩበት። በቃ ቪዲዮውን እስከመጨረሻ ካያችሁት በጣም እንደምትጠቀሙበት ተስፋ አደርጋለሁ። እርግጠኛ ነኝ እንደምትጠቀሙበትም። ይሄውና የሀበሻ ቱቶሪያል ዋናው ፔጅ ውስጥ ገብተናል። ከዛ ላይ ያለውን ቀዩን ሰብስክራይብ የሚለውን በተን በመንካት ከዛ አጠገብ ያለውን የደወል ምልክት አንዴ ከነካችሁ በኋላ ኦል ላይክ ካደረጋችሁ አዳዲስ የምንለቃቸውን ቱቶሪያሎች ቶሎ ይደርሷችኋል ማለት ነው። በመጀመሪያ ጎግላችን ውስጥ ከገባን በኋላ ሬንደር ፎረስት ብለን ሰርች እናደርጋለን። ሬንደር ፎረስት ብለን ሰርች እናደርግ ኦንላይን ቪዲዮ ሎጎ ኤንድ ዌብሳይት የሚለው ላይ ያለ እሱን ከነካን በኋላ ይሄን ይመስላል ዌብሳይታቸው። እንዲህ ይመስላል። እናንተ ወደ ላይ በመሄድ ጌት ስታርትድ የሚለውን ትነኩታላችሁ። እዚህ ጋር ቪዲዮ ሎጎ ዌብሳይት የሚላለኛ መጀመሪያ ሎጎን እንስራ። ከዛም እዚህ ጋር ኢንተርቪው ብራንድ ኔም የሚላል እዛ ጋር ብራንድ ኔማችሁ ላይ የፈለጋችሁ እናንተ መስራት የምትፈልጉት ሎጎ ስሙን ጽፋላችሁ። ያብሻ ቱቶሪያልስ ስላለው ከዛ በኋላ ጌት ማይ ሎጎ የሚለውን ትነኩታላችሁ። ከዛም እዚህ ጋር ስታይል የሚላል እዛ ላይ ከነካችሁ በኋላ የተለያዩ ስታይሎች አሉ። እኔ የኛውን እመርጣለሁ። እናንተ የፈለጋችሁት የተመቻችሁን መምረጥ ትችላላችሁ። ኔክስት ትሉታላችሁ። ከዛን የሆነ ራሱ ጀነሬት አድርጎ ምርጥ ሎጎዎች ምንም ሳንለፋ በቀላሉ ያመጣልና ይኸው እዚህ ጋር እንደምታዩት መጀመሪያ ላይ ያለው በጣም ደስ ይላል። ይኸው ወደታች እየወረዳችሁ ራሱ ያስመርጣችኋል የፈለጋችሁትን። እናንተ እንደተጠቀማችሁት ኪወርድ ነው ወይም እንደ ስማችሁ አይነት ነው። የእንግሊዘኛ ስም ከሆነ ከስማችሁ ቶሎ ማንበብ ስለሚችል ከስማችሁ ጋር ምርጥ የሆነ ያመጣላችኋል። ከፈለጋችሁ እዛ ታች ስር የፈለጋችሁትን አይነት መምረጥ ትችላላችሁ። እዚህ ጋር ከለሮቹን ማስተካከል ትችላላችሁ፣ እንደፈለጋችሁ ማድረግ ትችላላችሁ። እኛው ኤዲት ኤንድ ዳውንሎድ የሚለውን እናከዋለን። ከዛን እዚህ ጋር እንደፈለጋችሁ ሎጎአችሁን ያውና ሎጎ ከስር ጽሁፍ ምናምን እንደፈለጋችሁ ኤዲት ታረጋታላችሁ። የሚመቻችሁን አይነት እንዲያምር እንዴት አይነት ማድረግ እንዳለባችሁ ራሳችሁ ተወስናላችሁ። ከዛን ዳውንሎድ የሚለውን ታች ጥራት ያለው ሎጎ ከፈለጋችሁ እዚህ ጋር በብር ነው በዶላር አስከፍላችኋል። እኔ ግን በፍሪ አሳያችኋለሁ። ፍሪ ላይ ዳውንሎድ የሚለውን እናከዋለን። ከዛ በኋላ ሎድ ያደርግልናል። እንጠብቀው፣ ትንሽ እንጠብቀዋለን። ከዛ ሎድ አድርጎ ጨርሶልናል። ይኸውና እዚህ ጋር ዳውንሎድ የሚል አለ። እሱን ዳውንሎድ ስናደርገው ዲቫይሳችን ላይ ዳውንሎድ ይሆንልናል ማለት ነው። ከዛ ስንከፍተው ይኸውና በጣም በቃ ምርጥ ሎጎ ወጥቶልናል ማለት ነው። ከዛ ይሄን ቪዲዮዎቻችን ላይ ማስገባት እንችላለን። በቃ እንደፈለግን ሎጎአችንን ቪዲዮዎቻችን ላይ በማስገባት መጠቀም እንችላለን። በመቀጠል ደግሞ እንዴት ኢንትሮ ወይም ቪዲዮ መስራት እንዴት እንደምንችል አሳያችኋለሁ። ቪዲዮ የሚለው ላይ ያለውን ከነካም በኋላ እኔ እዚህ ጋር ስለሰራው ነው። እናንተ ግን እዚህ ጋር ሌላ የሚመጣላችሁ የሆነ ክሬት ቪዲዮ የሚል ይመጣላችሁ፣ እሱን ትነኩታላችሁ። እኔ ግን ኒው የሚለውን ነው የምነካው። ከዛ ነው እዚህ ጋር አበዱ ሎጎ ኢንትሮዎች አሉ። እና እዚህ ጋር ራሱ ያለው አንደኛ ነው። ዋው በቃ እንዲህ አይነት ቃውጢ ኢንትሮዎችን መስራት ትችላላችሁ። እንዲህ ፕሮ የሆኑ በቃ የሆነ በአፍተር ኢፌክት መስራት የሚችሉ አይነት ቪዲዮዎች ኢንትሮዎችን ይሰራል። በጣም ምርጥ ነው ይሄ። ዋው እዚህ ጋር ያለውን እስቲ እንየው።
እዚህ ጋር ያለው በጣም ደስ ብሎኛል። እሱን ከመረጥን በኋላ ወደ ታች ክሬት ናው የሚለውን እናኳለን። ሎድ አድርጎ ሲጨርስ እሺ ከዛ ዩር ሎጎ ሂር የሚለውን ዛነካና አፕሎድ ቀጥላ የሚለውን ከነካን ቅድም ዳውንሎድ ያደረግነውን ሎጎአችን ቅድም የሰራነውን እናስገባለን። ያውና እናስተካክለው ትንሽ በቃ ሴፍ ነው እንደዚህ በቃ ከዛ እንደን የሚለውን እናኳለን። ከዛ እዛ ጋር ቴክስት ማስገባት ከፈለጋችሁ ይግባ ግን እኔ ስለማላስገባች በጣም አልፌዋለሁ። ከዛ ሚውዚክ የሚለው ላይ እንገባለን። ከዛ ወይ ቮይስ በቃ ይሄኛው ፕላስ ሳይን አለ ፕላሱን ከነካ ነው በኋላ በቃ ጨርሰናል። ከዛ እናኳለን ይሄኛው ፕሮሰስ አድርጎ እስኪጨርስ ኤክስትራክት በቃ አድርጎ እስኪጨርስ እንጠብቀዋለን። ይሄው ኤክስፖርት አድርጎ ጨርሷል። በቃ ነው ኢንትሮአችን በአማረ መልኩ ጨርሷል። እስቲ ፕሌን በለው ምን አይነት እንደሰራልን እንየው። ዋው ያበደ ኢንትሮ ሰርቶልናል። በቃ እናንተም እንዲህ ዳውንሎድ እያደረጋችሁ መጠቀም ትችላላችሁ። አንዴ ዳውንሎድ እንደምታደርጉ ወደ ታች ኮርዳችሁ በኋላ ዘጋው ዳውንሎድ የሚል አለ። ቀላል እንደሱን ከነካችሁት በቃ ራሱ ዳውንሎድ ያደርግላችኋል። ከዛ ስትከፍቱ